አዲስ ኪዳል ላይ መጥተው ሽባው ሲተረተር ሐዋርያ ሥራ መጽሐፍ ምዕራፍ 3 ላይ በእግሩ ሲቆም ሰዎች ሁሉ ትኩረታቸውን ወደ ጴጥሮስ ሲያደርጉ ብድግ እግዚአብሔርን ስለ ስለመፍራታችን ይሄ የተደረገ ይመስላችኋል አይደለም እናንተ አሳልፋችሁ የሰጣችሁት የናዝሬቱ ኢየሱስ እግዚአብሔር እሱን አከበረው ይህ የቅባት ዓላማው የመቀባት አላማው በፈውስ ይቀባን በገንዘብ ይስጠን ምንም ነገር ያደርገን ዓላማው እሱን ማሳየት ኤልሳን ማሳየት አይደለም በእስራኤል ነቢይ እንዳለ እንዲታወቅ አይደለም በእስራኤል አምላክ እንዳለ እንዲታወቅ በጌታ መሰልጠን ዲስፕሊን መሆን ደቀ መዝሙር መሆን የሚረዳው እናንተን ይጋርድና እግዚአብሔርን ያሳየ እግዚአብሔርን ግልጥ ፊትለፊት መጩ ዘመን የገንዘብ ንክኬል የለበት የዝና ንክኬል የለበት አንደኛው እግዚአብሔር ከሕይወታችን የሚሰብረው ይላችሁ ገንዘብ የሚባል ነገር በቤተ ክርስቲያን ውስጥ ጌታ ሆኖ ቁጭ ጌታ ሆኖ ጌታ ኢየሱስ እንዳለው በማቴዎስ ወንጌል ስድስት ላይ እንዳለው ቁጥር 24 ላይ የሁለት ጌቶች መገዛት አትች ሁለት ጌቶች አለና የገንዘብም ለእግዚአብሔርም መገዛት አትችሉ አሁን አጋንንት አቅሙን ሊያሳየን የሚፈልገው በገንዘብ እዚህ ቤት እዚህ ቤት ስል በአጠቃላይ በክርስቶስ አካል ውስጥ አንድ ጌታ ነው እሱም ኢየሱስ አይደለም ገንዘብ ጌታ አይደለም ይህንን ምላችሁ ለመሰል የቤተ ክርስቲያንን መልክ ገንዘብ ቀይሮታል ገንዘብ ቀይሮታል የቤተ ክርስቲያንን መልክ የአገልጋዮችን ጥሪ ገንዘብ ቀይሮታል ገንዘብ የሚባል አጋንንት የክፋት ሁሉ ስር የእግዚአብሔርን ስም የሚያሰድብ እግዚአብሔርን የሚጋርድ ገንዘብ የሚባል ነገር ገንዘብ ያንተን ገንዘብ ይዘው ሂዳሉ አልቀበልህም አልቀበልህም ከአንተ አልወስድም ማወቅ ያለብህ በእስራኤል አምላክ እንዳለ ብቻ የሚያደርገው ነገር ደግሞ ከኛ ምን እየጠበቀ እንዳለ ወይንም በእኛ ማድረግ የሚፈልገውን ነገር እያየን ነው ያለ ነው ዛሬ የተነሳንበትን ሐሳብ በአንደኛ ነገስት ላይ ምራፍ 19 ቁጥር ላይ ያለውን ቃል መነሻችንን አነብና የዛሬውን ሐሳብ ደግሞ እንካፈላለን ጌታ ይረዳናል ይባርከናል ምናልባት የምናያቸው ሐሳቦች ለዛሬም ለነገም የሚሆኑ ናቸው እግዚአብሔር በህይወት ካኖረንና እንድንኖር እንድናገለግል እድሉን ከሰጠን ነጋችን እንደዚህ እንደማይቀጥል ምናለን ነጋችን ያማረ ነው የተባረከ ነው አንደኛ ነገስት 19 ላይ ቁጥር 15 በጌታ በኢየሱስ ስም አነባለው መጽሐፍ ቅዱስ ከያዘን አብረን አነባለን እንዲህ ይላል እግዚአብሔር ቃል 15ኛው ቁጥር ላይ እንዲህ እግዚአብሔርም አለው ይላል እግዚአብሔርም አለው ሂድ በመጣሃበት መንገድ በምድረ በዳ ወደ ደማስቆ ተመለስ ከዚያ በደረስክ ጊዜ በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው ቀባው አዛሄልን በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ምን አድርገው ቀባው ቀባው አዛሄል የሶሪያ ንጉስ ነው ወይ ደግሞ በሶሪያ ላይ የሚነክስ ነው አምላካችን እግዚአብሔር ለዋላዊ እግዚአብሔር ነው በሁሉም ላይ ስልጣን ያለው ስልጣን የሱ ነው አይደለም በእስራኤል ላይ በአዛብ ላይ የሚያነክስ እሱ ነው እና ዛሬ ትንሽ ሰፋ ማድረግ አለብን ስለ እግዚአብሔር እግዚአብሔርን ከቸርቻ አጥር ማውጣት አለብን እግዚአብሔርን ከኢትዮጵያዊነት ማውጣት አለብን አምላካችን ትልቅ ነው እግዚአብሔር ትልቅ ነው ሄደ ቀባው እኔ እኔ ቀድመ ኤልሳን ቀባው ቢል ይገርም ነበር ከኤልሳ አልጀመረም የሚገርማችሁ ከአዛብ ንጉሥ ነው የጀምረው ቀባው በእስራኤል ላይ ደግሞ ንጉስ እንዲሆን ንጉሥ የሆን ዘንድ የናሚስን ልጅ ቀባው በፋንታ ነቢይ የሆን ዘንድ የቦሄለሙላን ሰው የሳፍጥን ልጅ ኤልሳን ቅባው ከሀዛይል ሰይፍ ያመለጠውን ሁሉ እዩ ምን ያደረገዋል ይባርከዋል ነው የሚለው ይባርከዋል ይገለዋል በደንብ አስተውሎ እንድናነበው ነው እዩ ይገለዋል ከእዩ ሰይፍ ያመለጠውን ሁሉ ከአዛኤል ሰፍ ያመለጠውን ማን ነው የሚገለውም እዩ ይገለዋል ከእዩም ሰይፍ ያመለጠውን ሁሉ ኤልሳ ምን ያደረገዋል ይገለዋል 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 ስለዚህ ጉዳዩ የበረከት ብቻ አይደለም ማለት የበቀል ጉዳይ ነው ማለት እና እነዚህ ሰዎች የተቀቡት ለበቀል የተነሳ ነው ሀሳብ ትንሽ ወደ ኋላ መመለስ እንዳይሆንብኝ ነው ኤልሳ ከተቀባ በኋላ ኤልያስ ሲወሰድ ከእኔ ሳልወሰድ ምን ለምን አለው አንተ ላይ ያለው መንፈስ ሁለት እጥፍ ሆኖ ወደ ላይ ይምጣ አለ ሁለት እጥፍ መንፈስ ማለት ብለን ተርጉመን ተነጋገርን ሁለት እጥፍ መንፈስ በኤልያስ ላይ ያለው ታምራት አድራጊ መንፈስ ብቻ ሳይሆን ለስራየት ጌታ ለእግዚአብሔር ቀንች የሚለው መንፈስ ነው ኤልሳ የተካፈለው ቅባቱን ብቻ ሳይሆን ቅናቱንም ነው በኤልያስ ላይ ያለውን ቅባቱንም ቅናቱንም ነው የተካፈለው እና እግዚአብሔር ቅባቱን ብቻ ሳይሆን ቅናቱን ከእኛ ጋር ነው ቅባቱ ቅናቱ ላይ እንዲያርፍ ለሰራዊት ጌታ ለእግዚአብሔር ቀንቻ እንድንል ምድር በጣዖት ሲሞላ የሚያንገበግበው እግዚአብሔር መመለክትቶ ሰው ሁሉ አዛብን የአዛብ ሲያመልክ የሚያንገበግበው ያ መንፈስ ሲኖር ያ ደግሞ በእኛ ላይ ሲመጣ ዝምሎ ብሎ መጥቶ የአንድ ቀን የወረት ሰራተኞች አድርጎ የሚያልፍ ሳይሆን በተሰጠን ዘመንና ዕድሜ ሁሉ እግዚአብሔር እስካየው ጥግ ድረስ እንድንሄድ የሚያደረገን እግዚአብሔር በዘመናት ሁሉ ሰዎችን ቀብቶ ያውቃል በዘመናት ሁሉ ሰዎችን አስነስቶ ያውቃል በዘመናት ሁሉ የእግዚአብሔር ሐሳብ በመንፈስ ቅዱስ አማካኝነት በሰው ተገልጦ ያውቃል ትንሽ ጀምረው የቆሙ ሰዎች አሉ ብልጭ ብለው የጠፉ ሰዎች አሉ የእግዚአብሔር ሐሳብ ብልጭ ብለን እንድንጠፋ ሳይሆን ዳር እስክንደርስ ድረስ የእግዚአብሔር ሥራ ሩቅ ነው ጊዜያዊ አይደለም የዕለት አይደለም ሃኒሙን አይደለም ግርግር አይደለም ቲፎዞም አይደለም ሩቅ መሄድ ነው ሩቅ ነው የሚሄደው እግዚአብሔር ስራ የእግዚአብሔርን ስራ ደግሞ ሩቅ የሚያስሄደው የተቀባንበት ቅባታችን ብስራቻ ሳይሆን እኛ ያቅባት የተቀመጠበት ባህሪያችን ያቅባት የተቀመጠበት ቅናታችን እሱ ነው ዳር የሚያደርሰው እና እግዚአብሔር እየተናገረን ያለው ኤልሳ ላይ መጎናጸፊያ ከወደቀበት ጊዜ ጀምሮ ኤልያስ ሄዶ መጎናጸፊያውን እስካነሳበት ጊዜ ድረስ የነበሩ ጉዞዎች ነበሩ የመጎናጸፊያው መውደቅ በኤልያስ ላይ በኤልሳ ላይ ከመነካት ኤልያስ ሶሪ መጎናጸፊያውን ጥሎ መጎናጸፊያውን እስካነሳበት ቀን ድረስ ያ ቀን ምን ያህል ወራትና ምን ያህል አመት እንደሆነ መጽሐፍ ቅዱስ አይነግረንም ግን አንድ ጉዞ ነበር ኤልሳ ከተነካበት አገልግሎት እስኪጀምርበት በጣም በእግዚአብሔር የታምራት አምላክ ቢሆንም አንዳንዶቹ ግን መንገዶች ሩቅ የሚያስገሄዱን ፕሮሰሶቹ ጥሩ ናቸው ፕሮሰሶቹ ማለት እኛን ማቹር የሚያደረግበት መንገድ ማለት ነው እነሱ ጥሩ ናቸው በጣም አድካሚ ናቸው ዋጋ የሚያስከፍሉ ናቸው ግን ፍሬያማ ናቸው በጣም በተቻኮንና ልብ ልብ ባለ ነገር በጣም ማመን የለብንም እንደምታውቁት በጣም ዘመኑ በጣም የተቻኮለ ስለሆነ በጣም አድቫንስ ያደረገ ስለሆነ በጣም ስማርት ስለሆነ ሁሉ ነገር አሁን ቀላል ነው በጣም ፈጣን ነው መንፈሳዊ ነገር እንዲ አይፈጥንም መንፈሳዊ ነገር እንደ ምድራዊ ነገር አይደለም የራሱ ፕሮሰስ አለው ኤልሳ እግዚአብሔር ነገ ላይ ያየለት ነገር ስላለ ነገ ላይ የተመለከተ ገበሬ ነው በአስራ የሚያርስ ነው አንደኛው ያየነው በሬዎቹን ትቶ ሄደዋል ቤተሰቦቹን ትቶ ተሰናብተዋል በሬዎቹን ትቶ የእርሻ ስራውን ትቶ ሲሰናበት ዝምላችሁ በሰውኛ ካሰባችሁት የሚያሳዝን ነው ግን ከፊቱ የሚመጡ ነገስታቶች አሉ የሚያወራቸው መልእክት የሚነግራቸው የእግዚአብሔርን ሀሳብ የሚያሳያቸው በኤልያስ ያላለቀ በእሱ የሚቀጥል የእግዚአብሔር ሀሳብ መንገዱን መጥላት የለብንም። እርግጥ ነው ብዙ ሰው መንገድ አይወድም በጣም የተጣደፈ ነገር ደስ ይለዋል በጣም የተጣደፈ ነገር በጣም ቶሎ ቶሎ ያለ ነገር በጣም ደስ ይለዋል እግዚአብሔር መጥቶ በመጣህበት መንገድ ተመለስና ሶስት ነገር ትቀባልኛለ አንድ የአሕዛብ ንጉሥ ትቀባለ አሕዛልን በሰራያ ላይ አንድ የእስራኤልን ንጉሥ ትቀባለ በእስራኤል ላይ ንጉሥ እንዲሆን አንድ ደግሞ በአንተ ላይ ነቢይ እንዲሆን ትቀባለ ብሎ ይህንን አሳይመንት ለኤልያስ ሲሰጠው ከዚህ ውስጥ ኤልያስ ያደረገው አንዱን ብቻ ነው ማንን ነው የቀባው ማንን ነው የቀባው ብቻ ነው የቀባው አዛይልን አልቀባም አረለም እዩንም አልቀባም እዩን የቀባው ማን ነው ልሳን የቀባው ዳይሬክት ሳይሆን የቀባው ከነቢያት ልጆች አንዱ ልቆ በሁለተኛ ነገስት ምዕራፍ ዘጠነኛው ላይ ነው ያስቀባው አዛሄልን ነው ፊት ለፊት ያገኘው አዛሄልም የተገኘው በሁለተኛ ነገስት ምዕራፍ ስምንት ላይ ኤልሳ ወደ ሶሪያ ሲወርድ የሶሪያ ንጉስ በጣም ታሞ ነበር ይላል ታሞ ነበርና ኤልሳ ወደ ሶሪያ እንደመጣ ሲሰማ አዛሄል ላከው እስኪ ሄደ ጠይቀው ከዚህ በሽታ ምናልባት ትፈወስ እንደሆነ ሄደ ጠይቆ ብሎ ገጸ በረከትን በኋላ ላይ መለስበታለሁ ይህንን ሀሳብ በአርባ ግመል ጭኖ በአርባ ግመል የሶርያን ሀብት ጭኖ ወደ ኤልሳ ጋር ሄደ እና ደጁ ላይ ቆመ አዛይል ደጁ ላይ ቆመው ከዚህ በሽታ ፈወስ እንደሆነ ልጅ ልኮ ነው አሉ የሶርያ ንጉስ እኮ እና ኤልሳ እንደዚያ ነው መፈወስስ ትፈወሳል ግን እግዚአብሔር እንደምትሞት አሳይቶኛል አሉ ይህን መልእክት ነገረውና ትኩር ብላይቶ ኢልሳ እንባውን ዱ አረገው አለቀሰ ደነገጠ ነቢዩ ያለቅሳል ብሎ አልጠበቀም ሁለተኛ ነገስ ምራፍ ስምንት ነው ሲያየው አለቀሰ መልእክት ከነገረው በኋላ ጌታዬ ምን ሆኖ ነው የሚያለቅሰዋል? እግዚአብሔር በእስራኤል ላይ የምታደርገውን አሳይቶኛለ ህፃናቶቻቸውን ትፈጠፍጣል እርጉዞቻቸውን ትቀዳል ምሽጎቻቸውን ትመታለ ብሎ መልእክት ሲነግረው ይህንን አደርግ ዘንድ ውሻ የሆን ኩኔ ማንኛል በእርግጥ እግዚአብሔር እንደምትነግስ አሳይቶኛል በኤልያስ በኩል የተነገረው ያትንቢት በዚህ መንገድ ነው የተፈጸመው እግዚአብሔር ያነክሳል ግን ሲያነክስ እርጉዞቻቸውን ትቀዳል። ጻናቶቻቸውን ትፈጠፍጣል። ምሽጎቻቸውን ትመታል። የኮፍርድ ፍርድ ነው። እግዚአብሔር አዛሄልን ያነገሰው አውት አምላኪ የነበረውን እስራኤልን ለመቅጣት ነው እዩ ጋር ደግሞ ሁለተኛ ነገስት ምዕራፍ ዘጠኝ ላይ እዩ ጋር ደግሞ ከነቢያት ልጆቹ አንዱን ጥራና ሄደ የናሚስን ልጅ እዩን ታየዋለ ከወንድሞቹ መካከል ታገኘዋለ አስጠራውና ቀባና መልክት ላከው ብሎ መልክት ላከ ሁለተኛ ነገስት ምዕራፍ ዘጠኝ ስታነቡ ታገኙታላችሁ ነቢዩ ሄደ ሲያየው ከጓደኞቹ መካከል ቁጭ ብለዋል አለቃዊ ከአንተ ጋር ነገር አለኝ ነው ከኔ ጋር ነው ወደ ጓዳ አስገባውና ዘይት አፍስሶ ዘይት አፍስሶ የሰራዊት ጌታ እግዚአብሔር እንደዚህ ይላል አለው የአካብ ቤትና የኤልሳቤትን ቤት ትበቀላለ የባሪያን የናቡቴን ደም ያፈሰሰችውን ያችን ኤልሳቤልን ትመታለ ብሎ አሁንም የፍርድ ነገር ነገረው እዮ የተቀባው ለፍርድ ነው አዛሄል የተቀባው ለፍርድ ነው ራሱ ኤልሳም የተቀባው ለፍርድ ነው የሚገርማችሁ ሁለተ ይህንን አሳምታገኙት ሁለተኛ ነገስት ምዕራፍ ሁለት ላይ ኤልሳ ከሄደ በኋላ ኤልያስ ከሄደ በኋላ ወደ ከዮርዳኖስ ሲንቀሳቀስ እያሪኮ ላይ ያሉ ሰዎች ወጡና አንተ መላጣ ውጣ አሉት ውጣ ውጣ የሚሉት ከየት መሰላችሁ ኤልሳሁን የእግዚአብሔርን ሀሳብ ነው ተሸክሞ የመጣው የእግዚአብሔርን ሀሳብ ነው ይዜ መጣው ውጣ አንፈልግህም አ ኤልሳን አይደለም በኤልሳ ላይ ያለውን የእግዚአብሔርን ሀሳብ ነው አንፈልግህም ውጣ ውጣ ሲል በእግዚአብሔር ስም ረገማቸው ይል ሁለት ድቦችም ከጫካ ወጥተው አርባ ሰዎችን ሰባበሩ ይላል በዘሌዋውያን መጽሐፍ ላይ ምዕራፍ ስድስት ላይ ወደ 13ተኛ ቁጥር አካባቢ ኪዳኑን ካልሰማችሁ የምድር አራዊት ልክባቸዋለሁ የሚል ፍርዱ ተፈጸመ እግዚአብሔር የቀባበት መንገድና የተቀቡት ሰዎች ከበረከት ጋር የተያዘ ሳይሆን ከፍርድ ጋር የተያዘ እግዚአብሔር አሁን በቤተ ክርስቲያን ላይ የሚያመጣው መንፈስ አሁን በሰው ላይ የሚፈርድ መንፈስ አይደለም የሚመጣው ግን እዚህ ምድር ላይ ፍርድ የሚያስተላልፍ በጨለማው ዓለም ላይ ረጅም ዘመን እዚህ ምድር ላይ የወፈረው እዚህ ምድር ላይ ጉስቁልና ያመጣው እዚህ ምድር ላይ የእርስ በርስ ጦርነትን ያመጣው እዚህ ምድር ላይ መጋደልን ያመጣው ያንን መንፈስ ለመበቀል ያንን መንፈስ ለመምታት እነዩ ያስፈልጋሉ እና አዛሄል ያስፈልጋሉ አዛሄል የአዛብ ንጉስ ነው በቀጥታ እግዚአብሔርን የሚያመልክ ሰው አይደለም በቀጥታ እግዚአብሔርንም የማያመልክ ሰው እንኳን ቢሆን እግዚአብሔር ሊጠቀምበት ከፈለገ በቀሉን መበቀል ከፈለገ ሐሳቡን ማድረግ ከፈለገ በነበዩም በኩል በነገስታቱም በኩል በእስራኤልም ንጉስ በኩል እንደገና በሶሪያ ንጉስም በኩል እግዚአብሔር በቀሉ መበቀል ይችላል ቀባልኝ በቀሌን እንዲበቀሉ ማለት ነው ከአንዱ ሰይፍ ያመለጠውን አንዱ ይገለዋል ማለት ይበቀሉልኛል ህጌን የተውትን ይበቀሉልኛል ኪዳኔን የተውትን ይበቀሉልኛል ሀሳቤን የሚያሉትን ሰዎች ይበቀሉልኛል ነው እግዚአብሔር ለበቀል ነው ከአንዱ ሰይፍ ያመለጠውን የአንዱ ሰይፍ ይገለዋል ኤልሳ ጋር ሲደርስ ግን ምንም እንኳን ኤልሳ የእግዚአብሔርን በቀል የተበቀለለት ቢሆንም ደግሞም በሌላ ጎን ያደረገው ነገር አለ ጥግ ድረስ ሄዶ እንዲሰራ በኤልያስ ያላለቀው በኤልሳ ቀጠለ ኤልሳን ሲቀባው ግን እሱ ጋር አሁን ያለ ነው ዛሬ ከእሱ ጋር የሚቀጥለውን ነው የምናነሳው ኤልሳ ጋር ሲመጣ ግን እንደ አዛሄል አይደለም እንደ እዩም አይደለም ኤልሳ ጋር ሲመጣ የኤልሳው የተለየ ነው አንድም ከኤልያስ የቀጠለውን ማስከኤልያስ የቆመውን ማስቀጠል ነው ሁለትም በአጭሩ እንዳይቀር እግዚአብሔር እንደቀባው አይደለም አገልግሎት ውስጥ የከተተው እንደተቀባ አገልግሎት ውስጥ አልገባም ቤተሰቡን ከተሰናበተ ከብቶቹን በሬዎቹን ካረደ በኋላ ኤልያስን ይከተል ነበር ይላል ልቤን ይሰብረዋል በእውነት ይቃል ኤልያስን ይከተለውና ያገለግለው ነበር ይላል ኤልያስን ያገለግለው ነበር የሚለው ባለፈውም ሳምንት አይተነዋል በሁለተኛው ነገስት ምዕራፍ ሶስት ላይ በኤልያስ እጅ ላይ ውሃ ይጨምር ነበር ይላል እናንተ አስራ ሁለት ጥማድ በሬ ሰውቶ መጥቶ ሰው ሰው እጅ ላይ ውሃ ፈሳ ይህ ነው አገልግሎት የሰው እጅ ለማስታጠብ ነው ያንን ሁሉ መስዋዕትነት የከፈለው ገብቶታል ማለት ነው ይልሳ የሚበልጥ ነገር እጅ ከማስታጠብ በኋላ የሚበልጥ ነገር እንዳለ ዝቅ ብሎ ከማገልገል በኋላ የሚበልጥ ነገር እንዳለ ኤልያስን ከመከተል በኋላ የሚመጣ ነገር እንዳለ ገብቶታል ለዛም የሆነውን ነገር ነው እግዚአብሔር በህይወቱ እያደረገ ያለው እድለኛ ነው ከፊቱ ኤልያስ አለ ኤልያስ ይመክረዋል ኤልያስ ያርመዋል ኤልያስ መንገድ ያሳየዋል ከፊቱ አለ ኤልያስን ይከተልና ያገለግለው ነበረ ማለቱን ማለት አብሮ ይውላሉ አብሮ ያድራሉ ስላለፈ ያገልግሎት ዘመኑ ይነግረዋል ምናልባት በእኛ ለእኛ በአንደኛ ነገች ተጽፎ ይመጣልን ግር እግዚአብሔር በቁራ መግቦ የነበረ እኔ እስራኤል ነኝ እንደምታቀኝ ቁራ ይበላውን የልካው መብላት መቼ የማይቻልም ግን የእግዚአብሔር ሀሳብ ነው የእግዚአብሔር ሀሳብ ከቁራ ይበልጣል ካፒታይቴ ይበልጣል የእግዚአብሔር ሀሳብ ካፒታይቴ ይበልጣል እውነት እኮ ነው እግዚአብሔር ሀሳብ ካፒታይታችን ሁሉ በላይ ነው በወንጌል ስርጭት ውስጥ እና በሚሽነሪ ጉዞ ውስጥ አንዳንድ ሰው ባህሉም የማይፈቅደውም አፒታይቱም የማይፈቅደውም ነው የሚበላው አሁን ወደ ቤንሻንጉል ምናምን እኮ ብትሄዱ በቃ አፒታይታችሁ የማይፈቅደውም የሆነ ነገር ይሰጧቸዋል አገልግሎት ነዋ የደፈረሰዋ ይሰጣቸዋል አገልግሎት ነዋ እንደዚህ ነው የሚያገለግሉ አሉ እስካሁን እኔ ያልገጠመኝም በእርግጥ ያው እግዚአብሔር አፒታይት ያለው ሰው ነው የሚልቀው ፕራይዝ ጋር እግዚአብሔር ከላካችሁ ለተላካችሁበት የሚሆን አፒታይት አለ አለ እግዚአብሔር እግዚአብሔር ሲልክ ያለመዳችሁትን የምታደርጉበት አቅም ይሰጣችኋል ያለመዳችሁትን የታሸገ ይጠጣ የነበረ ሰው የምንጭ ውሃ ሲጠጣ ያማል ግን እግዚአብሔር ነው እግዚአብሔር ነው ማለት እንትኑ ይሄ ቆሻሻ ይጠጣ ማለት አይደለም ተልኮ ነው አገልግሎት ነው የተመቻቻል ጋር የሚተኛ ሰው ምናልባት መደብ ላይ ሊተኛ ይችላል ኢልያስ ይነግረዋል በቁራም መገብ ነበር ደሞ ይገርማል አንድ ቀን ደግሞ መበለት ቤት አስገብቶ መበለት ቤት ባሏ የሞትበት ቤት መበለት ቤት መግባት ማለት ከታምረ ጋር የተያዘ ማለት ብቻ አይደለም መበለት በመጽሐፍ ቅዱስ የመጨረሻዎቹ ድሃዎቹ የመጨረሻዎቹ ፕሮቴክሽን የሌላቸው ባላቸው የሞተባቸው ምን እያለው ነው በሌላ አባባል እየተከተለው ነ የእሱ ደቀ መዝሙር እያደረገ ነው ለነገ አገልግሎቱ እያበቃው ስለሆነ መበለትን እንዳትሸሽ እያለ መበለት ስታገኝ እንዳትሸሽ ከመበለት ዞር እንዳትል መበለቶችን አስቡ ስለሚል ይላል ደግሞ አዲስ ኪዳን ላይ መጥቶ አደለ ይገባ ነበር ይላል ገር የአካብ ቤተ ሄጅ አላቅ አካብ ማእት ነቢያቶች አሉ ከነሱ ጋር ስለማልቀላቀል ለብቻዬ ነው ፈቀቅ ብዬ የምኖረው ለብቻዬ ነው አካ ውስጥ ያለት ለብቻዬ ነው በራ ውስጥ ያለት ሀምሳ ሀምሳዎቹ ሆነው እዛ ሲቀመጡና ሲደበቁ ለብቻዬ ነበርኩኝ እና ከነገስታቶቹ ጋር ሙድ ውስጥ እንዳትገባ እንካ በንካ ነገር እንዳትጫወት ይለዋል የተከተለው ከተከተላችሁ ባህላችሁን ነው የምታወርሱት ከተከተላችሁ ልክ ጳውሎስ እንዳለው እኮማል አካሄዴን ተከተልክ ትምህርቴን ተከተልክ እንደሚለው እኮ ነው ደቀ መዝሙር እያደረገ አንተ ግን ትምህርቴን አካሄዴን ህይወቴን መከራዬን ተከተልክ እንደሚል ያስከትለ ያንን ይነግረዋል ኢልሳ ከኤልያስ ጋር ከመኖሩ የተነሳ በሕይወቱ እግዚአብሔር ከሰራው ነገር አንደኛው ዛሬ የምናየው አንደኛው ለቁሳዊ ነገር ያለው አመለካከትና ግምቱን ዜሮ ነው የከተተለት ዜሮ ገንዘብ ገንዘብ የሚል አፒታይት እንዳይኖረው ዝና ዝና የሚል አፒታይት እንዳይኖረው ይሁኝ ዩኝ የሚል አፒታይት እንዳይኖረው ጸጋን ቅባትን መጎናፀፊያን ወደ ፍራንክ እንዳይቀይረው ከፊቱ ስለ ስለነበረ ያ የኤልያስ አምሮ መሆን ኤልያስን ማገልገልና መከተል ይህንን ስብዕና ገነባለት ይህንን ስብዕና እንደገነባለት በምን ታውቃላችሁ ወደሱ ከሚመጡት ሰዎች የተነሳ በሁለተኛ ነገሥት መጽሐፍ ምዕራፍ አምስት ላይ ታውቃላችሁ ንዕማን የሚባል ሰው መጥቶ ነበር ንዕማን የሚባል የሶሪያ ጀነራል ሁለተኛ ነገስ ምራፍ አምስት ከቁጥር አንድ ጀምሮ እግዚአብሔር በእጁ ደህንነት ለሶርያውያን የሰጠ ለምጻም የሆነ በጣም ተወዳጅ የሆነ ንዕማን የሚባል ሰው ወደ ኤልሳ መጥቶ ነበረ። የኤልሳ ማንነት የተሰራ የተገነባ መሆኑን የምታቆት ከኤልያስ ጋር እንደነበረ የምታቆት አንዳንድ ወገኖቼ በቃ ከማን ጋር እንዳልነበራቸው ያስታውቃል ማን ከፊታችሁ እንደነበረ ያስታውቃል ማን ሲያገለግል ታየው እንደነበረ ያስታውቃል ማን ይቀድማችሁ እንደነበረ እኮ በሕይወታችሁና በአገልግሎታችሁ ያስታውቃል ማን የት እንደሚሄድ ያስታውቃል ማን ምን እንደሚመገብ ያስታውቃል ማን ምን እንደሚከተል ኮ ያስታውቃል አይታችሁ ታቃላችሁ ኤልያስ ኤልሳ ይከተል እንደነበረ ያስታውቃል በምን አወካላችሁ ለኔማን በሰጠው ምላሽ ኔማን ለምጻም ሰው ቤት ውስጥ የምታገለግል ትንሽ ልጅ አል ጌታ ኮ እስራኤል ሀገር ያለው ነቢይ ጋር ቤሄድ ከዚህ በሽታ ይፈወስ ነበር አለች ለሚስቱ ነው ያለችው ይህንን ወስዳ ለባሏ ነገረችው ለነማል እግዚአብሔር በእጁ ደህንነት ትልልቅ ድል የሰጠው ነው እግዚአብሔር ትልልቅ ድል ሰቶታል በትልልቅ ጦርነት ውስጥ አሸናፊ ሆኗል ሊያሸንፈው ያልቻለው ላዩ ላይ ያለውን ለምጽ ነው አልቻለም ላዩ ላይ በጦርነት አሸንፈው ያውቃል ለምጹን ግን ማሸነፍ አቃት ለለምጹ እግዚአብሔር አንዳንድ ድልኮ ታገኛላችሁ አንዳንዱ ግን ያለ እግዚአብሔር ይሁን ይቃ ያለ እግዚአብሔር ማናሸንፋችሁ ነገሮች እግዚአብሔር ብቻ ይረዳ ነማን ሄደ ባጭሩ ታሪኮ ስለምታውቁ እዛ ዮርዳኖስ ብቅጥልቅ በላ ነው ትቢት አይደለም በነገራችን ላይ ትቢት አይደለም ዮርዳኖስ ወንስ ገባ ሰባት ጊዜ ብቅጥልቅ በላ ሶሪያ ነው እግዚአብሔርን አያቅም ኤልሳ የተቀባበት ዓላማ አለ አንደኛው ዓላማ ቅድም እንዳልኳቸው መበቀሉን ሲሆን ሁለተኛው ዓላማ ለአዛብ እግዚአብሔርን መግለጥ ነው። ለአዛብ እግዚአብሔርን ማሳየት ነው። በኋላ ላይ በአገሬ ወንዞቹ አሉ ብሎ ሊመለስ ሲል አብረውት የነበሩ ሰው ከዚህ በላይ ኮቢ ጠይቀት አድርግ ነበራሉት እሺ ብሎ ገብቶ ሲፈወስ ሲጠመቅ ውሃ ውስጥ ሲወጣ ገላው እንደ ጸልጅ ገላ ሆኔ ወዲያው አንድ ነገር አለ ከእስራኤል በቀር አምላክ እንደሌለ አሁን አውቅ ያለዋል ቃላማይ ቃላማው በኤልሳ ላይ ያለው ቅባት አላማው በእስራኤል ላይ አምላክ እንዳለ ከእስራኤል በቀር ሌላ አምላክ እንደሌለ በሙሉ ጣሁት እንደሆነ ማሳየት ነው ይህን መቀላቀል አልፈልግም ገብቶኛለ በኋላ ላይ ስጦታ ይዞ መጣ ስጦታ ይዞ ሲመጣ ይዘይድ አለው ያው እግዚአብሔርን አልቀበልህም አሉ ይዘይድ በነፃ ነው መፈወስ ያለብህ ማወቅ ያለብህ በእስራኤል አምላክ እንዳለ ብቻ ከፍራንኩ ጋር መገናኘት አልፈለግም ከፍራንኩ ጋር መነካካት አልፈለገም ከስጦታው ጋር መነካካት አልፈለገም እንካ በንካ ውስጥ መግባት አልፈለገም ኬታ መጣው ከጀግናው ኤልያስ ጋር ነበረ ደቀ መዛሙርቶቹ ብዙ ነገር ሲናገሩ ከኢየሱስ ጋር እንደነበሩ አወቁ ይላል ከማን ጋር ከኢየሱስ ጋር ነበሩ ሰው ከኢየሱስ ጋር ሆኖ የኢየሱስ አይነት ልብ ላይ ኖረው አይችልም ሰው ከኢየሱስ ጋር ሆኖ የኢየሱስ አይነት ትምህርት ላይ ኖረው አይችልም ሰው ከኢየሱስ ጋር ሆኖ የኢየሱስ አይነት ባህሪ ላይ ኖረ አይችልም እናንተ ከማን ጋር እንደነበራቸው ያውቃሉ። ገንዘብ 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 ዝና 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 እውቀት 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 የሚል ጋር ካለ እንደተነሳ እሱ ነው የምትፈልገው ትንሽ ብልጭ እንዳለ እሱ ጋር ነው የምትሄደው ከኤልያስ ጋር ስለነበረ ገንዘብ የሚባል ማቴሪያል በጣም እኮ አስፈላጊ ነው አስፈላጊ አይደለም አይደለም በደንብ ነው የሚያስፈለገ ግን ፈውሱ ማዳኑ ነፃ መውጣቱ ከዚህ ጋር እንዲገናኝበት አልፈለገም ይዲዛ ሄዳ ነው አልፈልግም አይነት ለምን ሊቀበለው አልፈለገም? ስጦታ አይደል እንዴ ምን አለ ቢቀበለው ዳንኤል በዳንኤል መጽሐፍ ላይ በትንቢቱ ላይ ያጭ ጣት ወታ ስትጽፍ ከዛም በፊት በንጉሱ በባቢሎን የመጀመሪያው ንጉስ በናቡከደነጾር ያህልም ሲፈታ ህልሙን ሲፈታለት ስጦታ ሰጣለው ራሴ ስጦታው ለራሱ ይሁን ግን ሚስጥረን የሚፈታ አምላክ ሚስጥረን የሚገልጥ አምላክ በሰማይ እንዳለ እንድታውቅ በቃ አላማ ነው አዲስ ኪዳን ላይ መጥተው ሽባው ሲተረተር ሐዋርያት ሥራ መጽሐፍ ምዕራፍ ሶስት ላይ አርባ ዓመት ሙሉ ሽባ የነበረ ሰው ሲተረተር በእግሩ ሲቆም ሰዎች ሁሉ ትኩረታቸውን ወደነ ጴጥሮስ ሲያደርጉ ብድቅ አለና እግዚአብሔርን ስለ መፍራታችን ይሄ የተደረገ ይመስላችኋል አይደለም እናንተ አሳልፋችሁ የሰጣችሁት የናዝሬቱ ኢየሱስ እግዚአብሔር እሱን አከበረው ነው አላማው የቅባት አላማው። የመቀባት አላማው በፈውስ ይቀባን በገንዘብ ይስጠን ምንም ነገር ያደርገን አላማው እሱን ማሳየት ኤልሳን ማሳየት አይደለም። በእስራኤል ነብይ እንዳለ እንዲታወቅ አይደለም በእስራኤል አምላክ እንዳለ እንዲታወቅ በጌታ መሰልጠን ዲስፕሊን መሆን ደቀ መዝሙር መሆን የሚረዳው እናንተን ይጋርድና እግዚአብሔርን ያሳያል እግዚአብሔርን ግልጥ ፊት ለፊት ግልጥ መጪው ዘመን የገንዘብ ንክክ የሌለበት የዝና ንክክል የለበት አንደኛው እግዚአብሔር ከህይወታችን የሚሰብረው ይሁላችሁ ገንዘብ የሚባል ነገር በቤተ ክርስቲያን ውስጥ ጌታ ሆኖ ቁጭ ብሏል ጌታ ሆኖ ጌታ ኢየሱስ እንዳለው በማቴዎስ ወንጌድ ስድስት ላይ እንዳለው ቁጥር ሀ ላይ ለሁለት ጌቶች መገዛት አትችሉ ሁለት ጌቶች አለና ለገንዘብም ለእግዚአብሔርም መገዛት አትችሉም አሁን አጋነንት አቅሙን ሊያሳየን የሚፈልገው በገንዘብ አገልጋዩን ከገንዘብ አንጻር ተገልጋዩንም ከገንዘብ አንጻር እዚህ ቤት ስል በአጠቃላይ በክርስቶስ አካል ውስጥ አንድ ጌታ ነው ያለው አንድ ጌታ እሱም ኢየሱስ ነው አንድ ነው ገንዘብ ጌታ አይደለም አይደለም ገንዘብ ጌታ አይደለም ይህንን ምላችሁ ለመሰል የቤተክርስቲያንን መልክ ገንዘብ ቀይሮታል ገንዘብ ቀይሮታል የቤተ ክርስቲያንን መልክ የአገልጋዮችን ጥሪ ገንዘብ ቀይሮታል ገንዘብ የሚባል አጋንንት የክፋት ሁሉ ስር የሰውን ጥሪ የሚያበላሽ የእግዚአብሔርን ስም የሚያሰድብ እግዚአብሔርን የሚጋርድ ገንዘብ የሚባል ነገር ገንዘብ ያንተን ገንዘብ ይዘው ሂዳሉ አልቀበልህም አሉ አልቀበልህም ከአንተ አልወስድም ማወቅ ያለብህ በእስራኤል አምላክ እንዳለ ብቻ ቅባትና ገንዘብ አብረው አይሄዱ ወገኖች አይሄዱ ቅባት ገንዘብ የመሳብ ኃይል አለው በጣም ነው የሚጎትተው በሆነ ኤሪያ ላይ አኖንትድ ሲያደረጋችሁ እግዚአብሔር መንፈስ ቅዱስ በዛ ጉዳይ በህይወታችሁ መስራት ሲጀምር ከሚጎትተው ነገር አንደኛው ገንዘብና ክብርን ነው የሚጎትተው ይጎትታል ገንዘብንና ክብርን ይጎትታል የሰውን ባህር ይቀይረዋል የሰውን መቀመጫ ይቀይረዋል። አዝናለሁ እግዚአብሔር በሰጠን ቅባትና እግዚአብሔር በሰጠን መንፈስ ሰዎችን በስታስተስ በስታተስ በታስተስ መደብ ናቸው እነንትና ብለን የሆነ ቦታ አስቀመጥን እዚህ ቦታ ላይ የሚቀመጡት እነንትና አለን አለ ይሄ ዛሬ ብቻ አይደለም ያሉት አቃላቹ በመጽሐፍ ቅዱስ በመጀመሪያው ክፍለዘመን ክፍለ ዘመን ቤተክርስቲያን ውስጥ ወርቅ አድርገው የሚመጡ ሰዎች አሉ ገንዘብ ያላቸው ወርቅ አርጎ ወርቅ ወርቆ ነው ይመጣሉ። ትንሽ ይደጉማሉ ቸርች ለሽማግሌዎቹም ለፓስተሮቹም ሰጣሉ እንትንን እኔ ነኝ የምችል ይለዋል እንትነን እኔ ነኝ የሚዘጋል ይሉ እና አብሮ የሚዘጋው ነገር ግናል አለ የሆነ ነገር ከዚጋ አብሮ ይዘጋል የሆነ ነገር ሲችል እንዳታስብ በዚህ ጉዳይ እኔ ነኝ ነገር ማድረግለ ከዛ ኢንዳይሬክት ሌላ ነገር ያስደርጋል ያንን አዛሄልን አይቶ በቃ አለቀሰ አንዳንዴ አይታችሁ ታለቅሳላችሁ እንዴት አዩትና በቃ ታለቅሳላችሁ ወይኔ ገንዘብ ገንዘብ ሰውን ትንሽና ትልቅ አረከው በአለም ውስጥ አይደለም የሚያልኩት ቤተክርስቲያን ውስጥ ጥሩ ለብሶ የሚመጣና ጥሩ ለብሶ የማይመጣ ጥሩ መኪና ያለውና ጥሩ መኪና የሌለው ጥሩ ገቢ ያለውና ጥሩ ገቢ የሌለው ከአገልግሎት አንጻር ከቦታ አንጻር ጌታ ሆኖ ተቀመጠ እነ ኤልሳ ጋ ግን ይሄ አልነበረ አሕዛብ ሲመጣ እግዚአብሔር አምላክ መሆኑ ብቻ አውቆ እንዲሄድ ሌላ አምላክ እንደሌለ እንዲገባው ሌላ አምላክ እንደሌለ እንዲረዳ እሺ ብሎ በቃ እንግዲያ ውስጦታን የማትፈልግ ከሆነ ከሆነ አንድ ነገር አድርግ ወደ አገሬ ዘሄድ በሁለት በቅሎ አፈር ስጠኝ ከእስራኤል በቀር አምላክ እንደሌለ አውቅ ያለው ምናልባት ጌታዬ ሬሞን የሚባለውን ጣዖት ሊያመልክ ሲገባ እጄን ይደገፋል እግዚአብሔር በዚህ ነገር ብቻ ይቅር ይበለኝ ብቻ አፈሯን ብቻ ይዤል ሂድ ይዜድ አፈሪ ዘሜድ ተፈቅዶላል ምን ማለት መሰላቸው ወገኖች አፈሪ ዞ ድሮ በድሮ በጥንት አማልክቶች የሚገኙት አፈሩ ላይ ነው ወይ የሀገሩ ምድር ላይ ነው ብሎ ያምናሉ ስለዚህ የእስራኤል አፈር ላይ ስትቆሙ የእስራኤል አምላክ አለ ማለት ነው አፈር ላይ ስትቆሙ የሶሪያውያን አምላክ አለ ማለት አፈሩን ብቻ ይጄሌል ሲል ቤቴ ውስጥ አፈሩን የት ሊያስቀምጠው እንዳለ አላቀም ቤት ውስጥ ሊያስቀምጠው ይችላል ግን እሳሽ ቦታ ላይ መቆም ፈልጓል ማለት አፈሯ ላይ እግዚአብሔር ያለውበት የጣዖት ምድር ነው አቃለው ግን በቃ አንተ እንዳለ ሀስቤ እዚህ አፈሩ ላይ ቆማሉ በቃችን ብቻ አላድርግ በሌላው እግዚአብሔር ይቀ ይዘሂድ ልክ ይዘሂድ ሲለው ሰማ ያሰማ ዛሬ ስቷል አለ ነቢዩ ስቷል ዛሬ ነው ይሳተዋል ይሄ ሰው እስከ ዛሬ ስከተለው ጥሩ ጥሩ መልእክት ነበር ሲያመጣ የነበር አሁን ስቶአላል እንዴት በነፃ ይለቀዋል እጁ ድረስ ጌታ አምጥቶለት ስጠኝ ሳይለው እሱ ራሱ እንካል ስት ብሎ በፈቃዱ ዘርግቶለት እንቢ ይላል እኔንን አልታገስም ተከትዮ ነው ሄደዋል ተከትዮ ከኋላው ከኋላው ተከትሎ አገኘ ጌታ ኤልሳ ልኮወይነዋል ምን አለ እንግዳ መቶብኛል ጥቂት መለወጫ ልብስና ብር እንድትሰጠኝ ነው ብል ውሰድ በኤልሳ ህይወት ውስጥ እንዲህ አይነት ነገር ሞቷል የለም ገያዝ ላይ ግንገና ነው ገያዝ የኤልሳ ተከታይ ነው ምናልባት የእግዚአብሔር አላማ ኮሱ ላይ ይሟል ኤልያስ ላይ የነበረው ያቅባት ኤልሳ ላይ መተዋል ምናልባት ኤልሳ ላይ የነበረው ቅባት ደግሞ ማረፊያ እየፈለገ ነበር ቢሆን ምናልባት ሊሆንም ይችላል በኋላ ላይ ሲናገረው ምን ብሎት ነበረ ግያዝ ሲመጣ የት ነበር ካሉ ከወዴት መጣ አሉ እዚሁ ነበር እዚሁ ነበር አንብቡት እናንተ እዚሁ ነበር ኳል ያን ሰው ተከተለ ስትሄድ ልቤ ከአንተ ጋር ሄዶ ነበር እና ቀጥሎም እንዳሉት ይህን ነገር ለመቀበል ጊዜ ሆነውን አሉ ጊዜ እሱ ላይ የነበሩ አንተ ላይ ይምጣ እና ንዕማን ላይ የነበሩ መልጽ ለምጽ እሱ ላይ መጣ ጊዜው ነው ሲል ምን ማለት ምናልባት እግዚአብሔር እየጠበቀው እዚህ ነው ታውቃላችሁ የአቅባት ማረፊያ ስላጣ ኤልሳ ሲሞት አብሮ ተቀበረ እና አደጋ ጣዮች ሁለተኛ ነገስት 13 ላይ አደጋ ጣዮች ከሶሪያ ሲመጡ መጥተው ሬሳ ይዘው ሊቀብሩ እየወጡ አደጋ ጣዮቹ ሲመጡ ደንግጠው ሰዎቹ ሬሳውን ኤልሳ አጥንት ላይ ኤልሳ የሞተበት ላይ ጥለው ተሄዱ ለከቀባቱ ነበረ ያንን የሞተውን ሰው አስነሳው አስነሳው እግዚአብሔር በሞተ ሰው አደለም መስራት የፈለገው በያው ነበር መስራት የፈለገው ግን ያለ ጊዜው አንድ ሰው ተሽቀዳን የማይሆን ነገር ውስጥ ገባ ምናልባት ጊያዝ ትንሽ ቢቆይ የኤልሳ ላይ ከኤልያስ ወደ እልሳ እንደመጣ ከኤልሳ ደግሞ ወደ ጊያዝ ይሄድ ነበረ ቅባት አይደለም ያተረፈው ያተረፈው ለምጽ ነው ለምጽ አተረፈ ገንዘብ መጨረሻው ታውቃላችሁ ለምጽ አሁን ልምጽ ያለው ለምጽ ያለው ባለ ሆነ ይልሳ ገንዘብ አለው ለምፅም አለው ገንዘቡ ብቻ አይደለም የሚታየው ላይሆን ላይም ለምፅ አለ መለወጫ ልብሱን እኮ ወስዷል ገንዘብ እኮ አግኝቷል ገንዘብ እኮ እጁ ላይ ነው ፍራንኩን እኮ ተቀብለዋል ከዛ በኋላ ምን ያርገው ይብላበት ይጠጣበት ልብሱን ይዘንጥበት ከለምፅ ጋር እግዚአብሔር እኮ ለብቻው ማድረግ ይችላል ቢ ብንል ዛሬ የእግዚአብሔርን ሀሳብ ብቻ አድርገን ኖ ብንል ነገር የከበረ ነገር አለው እግዚአብሔር ገንዘብ ያስፈልገናል በደንብ ግን እላያችን ላይ ለምፅ የሚያመጣ ገንዘብ ግን አያስፈልገን ወገኖች ለምፅ የሚያመጣ ነገር አትመኙ ያለ ጊዜው የሆነና ያለ እግዚአብሔር ሀሳብ የሆነ ነገር ታገኙታላችሁ ግን ለምፅ ነው ለዚህ ነው ሀብታም ለምጻም ሀብታም ለምጻም ሀብታም ለምጻም ገንዘብ ያለው ለምጻም ገንዘብ ያለው ለምጻም ይላል ለምጽ ማለት የፊዚካል ያለ የቆዳ እንዳይመስላችሁ እሱ አይደለም ኢልሳጋር ሄል ይሆነ ዘመን ላይ ሁለተኛ ነገሥት ምዕራፍ ስምንት ላይ ቅድም ያነሳው ታሳብ ላይ የሶሪያ ንጉስ በጣም ታሞ በነበረ ጊዜ ወደ ኤልሳ መልክተኛ ላክ ወደ ኤልሳ መልክተኛ ላክና እንደዚህ ያለ ከዚህ በሽታ ፈውሳሉ ያለው ቅድም ነገር መፈወስ ውስጥ ግን እግዚአብሔር እንደምትሞት አሳይቶኛል የሚለው መልክት ሲነግረው ወደ ኤልሳ ከሚሄዱ በፊት በአርባ ግመል በአርባ ግመል ገጸ በረከት የሚሆን ነገር ጭኖ መጣ አልቀበለህም አላለውም የሚገርማቸው አልቀበለህም አላለው የሆነ ቦታ የምንለው ነገር በብዙ ክብር ጨምሮ የሆነ ቦታ ይመጣል የሆነት ይመጣል ዝም ብለን መልከስከስ የለም ሰዎች ለገንዘባቸው ባሪያ ሊያደረጉን አይገቡ ስ ያስፈልገናል ገንዘቡ በጣም እንደዚህ ዘመን ገንዘብ የሚያስፈልግበት ጊዜ አለ እያንዳንዷ ነገር ከገንዘብ ጋር የተያዘች ናት በደንብ ያስፈልጋል ግን ስለ ገንዘብ ተብሎ እግዚአብሔር ነገር አይጣል የእግዚአብሔርን ነገር አንቶ ገንዘብ መገልገያችን ብቻ ነው መሆን ያለበት ምናልባት ይህ መልእክት እዚህም ያላችሁ በሌላም የሚደርሳችሁ ማንነታችሁንም የሰውንም ማንነት ከገንዘብ አንጻር አትለቁ አፈጹ እንዴት አርጌ የእግዚአብሔር ነገር የሚቀጥለውና የሚሰራው በእኛ ገንዘብ ብቻ አይደል እግዚአብሔር ብዙ አሉ የቤተ ክርስቲያን ህልውና እነሱ ጀርባ ላይ ያለም የሚመስላቸው በጣም ብዙ ሰዎች ኑሯችሁን እነሱ የተሸከሙ ይመስላቸው በጣም ብዙ ሰዎች ደሱ አይደለም በገንዘብ እግዚአብሔርን ብናገለግል ገንዘቡ መልሶ ያገለግላል እግዚአብሔር መልሶ ይከፍለናል ይሄ ለገንዘብ ፍቅር የሌለው ሰው ገንዘብ መጠቀሚያ ብቻ ማንነትን መገንቢያ ሳይሆን መጠቀሚያ ብቻ እንደሆነ የሚያስብ ሰው የገንዘብን አታካሄዳችን የምትቀይረው እ ገንዘብ ምንም የማይመስላቸው ሰዎች ቢበዙል ምንም የማይመስላቸው ከስስት ነጻ ይወጡ ስስት የሌለባቸው ስስት ሰሞኑን የስማት መዝሙር አለ የታችን የአስቴር መዝሙር ስስት ለቆኛል ትላለ ሀሳቡ ስለ ሳሙኤል ነው ስለ አምስት ጀራ ና ሁለት አሳ ያዘው ሰው ነው እኔ ጋር ከሆነ ትንሽ ነው ነው አንቺ ግን አምጫው ካልከኝ ለሌላ ለብዙ የሆናል ካልከኝ ይሰጥሃሉ እና ስስት ለቆኛል ትላለች እና ታድል አልኩኝ እውነቷን ከሆነ የእውነቷን ከሆነ የሚለው ነገር ያው ምን ምን ምንለው ነገር ስለማይገናኝ እውነቷን ከሆነ ደስ ይላል የምንሰብከው ነገር እውነት ከሆነ ደስ ይላል እውነት ከሆነ ስስ ቃሉ አደለም ያ የምለው ነገር ሪል አሁን ስስት ለቆኛል ስል እውነት ለቆኝ ከሆነ ገንዘብ በፍጹም ልባችን ጋር ሊደርስ አይገባም ለገንዘብ ልንንገበገብ አይገባም ስል የምለው ነገር እውነት ከሆነ እውነትም ካልተንገበገብኩለት እውነትም የኔንም ማንነት የሰውን ማንነት በገንዘብ ካለከኝ ስ ብሲንግ ከዚህ የበለጠ ባርኮት የለም ስስት የለቀቀን ማንነታችንንም በገንዘብ ማንወስን ማንገምት እግዚአብሔር በገንዘብ ጉዳይ በቃ የማይፈራን በቃ ኤልሳ ስለተገነባ በገንዘብ ጉዳይ እግዚአብሔር አይሳቅቅበትም ምህማን ቢመጣ አይሳቅቅበትም ሱናማይቷ ቤት ሀብታማ ሱናማይቷ ቤት ቢገባ አይሳቀቅም አስታውሳላችሁ አረ ልጅ ሰጠት ሁለተኛ ነገስት ምራፍ አራት ላይ ያለችው አይሳቀቅም የነብይዋን ባሏ የሞተባት ነብይ ወደ መታ በሱ መገለጥ ዘይቱ በስቶ ሲሸጥ ኮሚሽን አስቢልኝ አይልም አይተሳሰብም ኮሚሽን ዘይት አተረፈች እኮ እዳ ሽጭና እዳውን ክፈይ የተቀረውን አንቺና ልጆችሽ ብሉ ፕራይስ ጋድ ብሉ አንድ አስሩ ላኪልኝ አይልም አንድ አስር ማድጋ ወደ ኔ አምጫ አይልም ማይካፈል ያው ጸልዬ ያረለ ስራ የተከፈተው ያው ጸይ ያረለ ቢዝነሱ የጀመረው ከዛ ላይ የተወሰነ አምጣ የማይ ጌታን አመስግን ጸለይ ይው ይሄው ተትረፈረፈልህ አይደለ አካውንቱን የማይልክ ወይኔ ጌታ ኢየሱስ ክርስቶስ ትልልቅ ነገር ምንም ገና ሳይገል ትንንሽ ዬ አነስተኛና ጥቃቅል መልክት አምጥተው እንደወጡ አካውንቴን ቴክስት አድረግላሉ ዛርግ ከዚ ኤክስፔክት ያደረጋል ምን እግዚሔርን በረከት በላሁ ይላል ምን ነው የጌታን በረከት የያስቅ በእሁነት ፍራንክ ያስፈልገልል በጣም ራዞውን ብዘጡ ደስ ይልል በጣም ግን በእግዚአብሔር ስም አይሆን አይሆን አንደኛው ስትሰሩ እና ነገር ያለው በኋላ ላይ እኮ በኤልሳም ህይወት አርባ ግመል ተጭኖ ደጁ ላይ መጣለት አርባ ግመል ምን ሊያደረገው ነው ለብቻ አይበላው ይመጣል ኮ ነገ ደግሞ ስጥንቁት ነው ይመጣ በጣም ከተንገባገባችሁለት ሴጣኑ የሚያውቀዋል ስገድልኝ ይሰጥሃሉ ይላል በቀላሉ ይሰጥ ከገንዘብ በላይ እግዚአብሔር ነው ካልን አረ ገንዘብ መጥፎ ነው በእውነት መጥፎ ያው ገና ብዙ ስላላየ ነው በጣም መጥፎ ነው እኔ ትንሽ ያገኙ ሰዎች አይቻለሁ ና ከባድ ነው ኪስ ያለው ሰው ጋር ሲመጣ ያለው ሰው ጋር ሲመጣ ነው ጥሩ ገንዘብ በቃ ልቡ የተሰራ ሰው ጋር ሲመጣ ጥሩ ነው መገልገያ ይሆናል ከዛ ግን ይከብዳል አሁንም እየጸለያችሁ ነው ያለ ልጅ አለ አዎ ነው አሁንም በቋሚነት ፕሮግራም ታረጋላችሁ ማክሰኞና ሁድ አዎ እናረጋለን ስቲል ስቲል እሱ ትንሽ አግኝቷል የሆነ ነገር ትንሽ ገባ ገባ ብሎለታል እና እንደዛ ውሎ አሁን ነው አይቀየር ቢገኝ አይቀየር ባይገኝ አይቀየር እንደዛው ችግሮን እንደዛው ነው አግኝተንም እንደዛው ነው እግዚአብሔር በዚህ አይተካም ገንዘብ ተገኘ ተብሎ ፕሮግራም አይቋረጥም ገንዘብ ተገኘ ብሎ አገልግሎት አይቋረጥም በግራችንም እየሄድን እናገለግላለን አዎ መኪና ኖሮንስ አዎ እናገለግላለን ቸግሮንስ አዎ ብታገኙስ አዎ ይሄ ግን ለማን ነው ካላችሁኝ ኤልያስን ሲከተል ለነበረ ሰው ደቀ መዝሙ ለነበረ ሰው ልቡን እግዚአብሔር ያሰራለት ሰው ገንዘብ ምንም መስሎ የማይታየው ሰው በእውነት ለሚያስፈልገን ብቻ አይደለም ከሚያስፈልገን በላይ እግዚአብሔር ያትረፈርፍልናል ግን የተሰራ ልብ ገንዘብ ጌታ ያልሆነበት ደቀ መዛሙርቶቹ ያላቸውን ሁሉ እየሸጡ ሁሉ ያላቸውን እየሸጡ ከደቀ መዛሙርቶቹ እግር ስር ያደረጉ ነበር ይላል እና ድሮ ፓስተር ሚኪ እንደዛ ይል ነበረ በጣም ይገርምኛል እና ገንዘብ በታች ነው መቀመጥ ያለበት ደረት ኪስ አካባቢ ያታርጉት ይል ለደረት መቅረብ የለበትም ይል ነበር ለዚ ደረት ኪስ አለ አይደል እዚህ ጋር እና በፊት የድሮ ሰው ነው በርግጥ እንደዛ የሚያስቀምጠው እና ብሩን ደረቱ ኪስ ነው የሚያስቀምጠው ብር ከደረት ጋር ከደረት ጋር መገናኘት የለበት እና አድራሻው እዛ አካባቢ ነው ምናምን ይል ነበር እነቱ እዚ አካባቢ ነው አድራሻው ሆነ ያለበት እና እንደውም ምን ይል ነበር እግዚአብሔር እባቡና ላይ ብቻ አይደለም ትረቅጣላችሁ ያለው ብርንም ትረክታላችሁ ነው ያለው ና በደቀ መዛሙርቶቹ ግርስሪ ያደርጉ ነበር ማለት እባቡና ግንጡን እንዲረክቱት ብቻ ሳይሆን ራሱ ብሩንም እንዲረክቱት እውነት ነው በጌታ በኢየሱስ ባቡና ጊጡ መርገጥ ብቻ ሳይሆን ነው ብሩን መርገጥ ገብቷቸኋል ብር ከስር ነው አጋነንት ብቻ አይደለም ከስር ያለው አጋነንቱን ከስር ብሩን እዚህ ጋር አድርገን አይሆንም ከእግዚአብሔር ቤት ላይ ገንዘብን የመውደር ስር ተነቅሎ ይወገድ አሜን በሉ ተነቅሎ ይወገድ ሰዎችን በገንዘብ አንዳንድ ቤተክርስቲያን አትቀመጡ የምትሄዱ ታውቃላችሁ አንዳንድ ቤተ ክርስቲያን በፍጹም ለሁሉ አይደለም ቤተ ክርስቲያን ለሁሉም ናት የሚለው መጽሐፍ ቅዱስ ነው አንዳንድ አጥቢያ ላይ እንደዛ የለም እነ ጋር እንደሚቀመጡ በደንብ ይታወቃል ለዛው ደግሞ ሰው ተጋፍቶ ሲሄድ ደግሞ በጣም ይገርም እንዴ ሰው እንደ ዲስክሪስፔክት እየተደረገ እንደ ተጋፍቶ ይሄዳል አንተ እዚህ ቦታ ላይ ኳት መጥተን ነው አንድ ሰው ሲናገር በጣም ዘንጬ ከኋላ ተቀመጥኩኝ አለ ጽፎ ነው ያየሁት በዛ መጡና አሸሮቹ አንተ ቦታ እዚህ አይደለም ብለው ጎትተው ከፊት አመጡኝ አለ አቁኝ አላቃቸዋል አቁሙ የገባውን ነገር አይተው ነው አንዳንድ አምሶሪ ለዚህ ቃል አንዳንድ ለጋቢና የሚሆኑ ሰዎች አሉ ለጋቢና ማለት ከፊት አድርገው ይቀርጿቸዋል ደና ደና ሰው ነው የሚመጣው ምናምን ብሎ ትንሽ ትን ያለው ምናምን አንተ ከኋላው ከፊት ከኋላው ለቪዲዮ ራሱ አትመች አሁን ቀርጸን አሁን ዩቲዩብ ላይ ስናስቀምጥ ራሱ አንተን አይተው አይመጡ አንተ ከኋላ ሁን እና ለቪዲዮ ማኖቹ መመሪያ ይሰጣል ስትቀርጹ ወፈር ወፈር ያለ ፊት ነገር ንሽ ሞላ ሞላ ያለውን ቅረጸው ና ቀላቀላ ያለውን ቆንጆ ቆንጆ የሆኑትን እና እስ አሳይመንቱ ራሳቸሁ ወስዳችሁ የሆኑ ቪዲዮዎቹ ተመልከቱ የሆነ ፎከስ የሚደረግባቸው ትንሽ ሞላ ሞላ ያሉ ቆንጂ ቆንጂ የሆኑ ትንሽ ረዘም ረዘም ያሉ አለባበሳቸው ደህና ደላ የሆኑ ዘዎች እነሱን ከየማል እየነጠልክ እየነጠልክ ምታልኝ ከማል ከማል እግዚአብሔር ቤት እንዲሰድ ይለም የእግዚአብሔር ቤት የሁሉ ቤት የሁሉ ቤት ማለት ፕሮቶኮል የለውም አይደለም የአገልጋይ ቦታ የለው ምናም ማለት አይደለም ፕሮቶኮል በነም ሊኖረው ይችላል ግን በገንዘብ በስታተስ ምናምን ደረጃ የሚሰጠው አይደለም ኤሊሳ ላያውና የመጣው ይህ ቅባት ወደ አገልግሎቱ ከመግባቱ በፊት ኤልያስ ይነግረው ነበር መበለት ቤት መግባት እንዳትተው መበለት ቤት ገብቷላ ቀጣይ እንደሚመጣ ያቃላ እግዚአብሔር ኮረት ፈፋ ውስጥ ከሸሸገ ና በቁራ ካመጣለ ያፒቴት የለኝም እንዳትል ከነዛ ሰዎች ጋር እንዳትቀላቀል ከሰተኛ ነቢያቶቹ ጋር እንዳትቀላቀል ያሰለጥነዋል ትራይንድ ያደረገዋል በኋላስ ብቆኖታ ምን ትጸልያለ ምን ትመኛላችሁ ካላችሁኝ የገንዘብ ኃይል ከቤተክርስቲያን ተሰብሮ ገንዘቡ አይደለም የሚሰበረው ገንዘቡ ያመጣው ትቢት ገንዘቡ ያመጣው ኩራት ገንዘቡ ያመጣው ኔነት ገንዘቡ ያመጣው ቦታ ተሰብሮ የእግዚአብሔር ቤት የሁሉ ሆኑ የሁሉ የዳሁም ያብታሙ ወርቅ ያደረገው እና ብሎ ዳሁን ከግሬ በታችሁንልግ የሚለውን አይነት ሳይሆን ሙሉ የሆነው ያንተን ቤት ነው ያንቺን ቤት ነው ያንተን ቤት ነው የትልቁም ነው የትንሽ ነው የተማሮም ነው ያልተማሮም ነው ያብታሙም ነው ነው የጥቁሩም ነው የነጩም ነው የሁሉም ሲሆን የሁሉም እግዚአብሔር ለሚቀጥለው ቅባት ሲያዘጋጀንና ሲያመቻቸን ይህንን ነው የሚያደርገው ኤልሳ ህይወት ውስጥ ማቴሪያሊስትነት የለም ተሰብሯል ማቴሪያሊስት አይደለም ኤልሳ ኤልሳ አይቀበልም ጊያዝ ነው አፍጦ ያለው ጊያዝ እንደዛ የሆነው የተገነባ የተሰራ ማንነት ስለሌለው ነው ኋላ ከኋላ ከኤልሳ እየተከተለ ነው ገንዘብ እንጂ የሚያየው በኤልሳ ህይወት ውስጥ እየተከናገ ያለውን ነገር ቢመለከትና ቢያስተውለው ኖሮ እሱም ቀጣይ ተረኛ ይሁን ነበር እግዚአብሔር ከምንለምነውና ከምናስበው በላይ ያደርጋል እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልገንን ነገር ይሞላሉ እግዚአብሔር የማይሳቀቅባቸው የሆነ ቤት ገብተን ማንቀር የሆነ ነገር የማይዘነው ሐዋርያት ሥራ ምዕራፍ 16 ላይ ፊልጵስዩስ ከተማ ላይ እነ ጳውሎስ ሲገቡ ሊዲያ የምትባል ሐር ነጋዴ ነበረች ሐር ነጋዴ በጣም በቃ ይገርመኛል በጌታ እንዳመንኩኝ እርግጠኛ ከሆናችሁ እቤቴ ግቡ ብላ አጥብቃ ለመነቻቸው እቤቴ ግቡ አለች አገልጋይ ማለት እነ ሊዲያ ቤት ገብቶ ማይቀርም እዛው ገብተን እንዳንቀር ሶፋቸው ሲመች ብለ ለጥ እንዳነ እዛው አጥብቀው ለመ ጌታ ኢየሱስ እግዚአብሔር አጥብቃ ለመነችን ይላል ግን ገቡ የሚል ነገር አታነቡም በነገራችን ላይ ምናልባት አልገቡም ይሆናል አንገባም ማንቺ ቤት ላ ከንቀት አንጻር ምናም ሳይሆን ሊያጠፉባት ምግባታቸውንም አለምግባታቸውንም ክፍሉ አይነግረናል ገቡም አይለንም አልገቡም አይለን ግን አጥብቃ ለመነቻቸው ይላል ከገቡ ምንም ይዘው አይወጡም የተሰራ ማንነት ያላቸው ምንም ይዘው አይወጡም እችን ነገር ተሰጭኝ አይሉ ሲያምር ምናምን ብሎ አይወስዱም ከገቡ እኔ ይሰማለሁ አንዳንድ ጊዜ ሰዎች ከውጭ ምናምን ሲመጡ በጣም አሪፍ ነገር ከለበሱ ካረጉ ምናምን ያው በእንትን ነው እቺ ነገር ስታምር ምናምን ትሄድ ምናምን የሆነ ነገር አምሮ ምናምን ታይቅ ይችላል እሱ አለላም ችኮ ማቴሪያሊስትን እሱም ሲሰብረው ይህን መንፈስ ሲያወጣው ሰው የሆነች ጅም አላይ ነው ደን ብያ ያለው ያስፈልገኝ ነገር አለ በደንብ በደንባል ግን እግዚአብሔርን ነገር ከገንዘብ ጋር አልሸቅጡ ሰው ስጦታ ሊሰጠኝ ይችላል ሰየው ከሰጠኝ ጥሩ ነው ስጦታ ደስ ይላል ኢትዮጵያ ውስጥ ኢትዮጵያ ውስጥ ብቻ ሳይሆን አዲስ አበባ ውስጥ ካሉ ስጦታ ቤተክርስቲያናቶች ውስጥ እስካሁን ባለኝ መጠነኛ የሆነች እንትን ሪሰርች ስጦታ የማይሰጥበት ቤተክርስቲያን ያየሁት ይህንን ነው በቃ የለም ስጦታ ሰዎች እዚህ ቤተክርስቲያን ሲሰጡ ነው አይቻል አቅም ሌላ ቤተክርስቲያን በደንብ አይቻ ቃል ለአገልጋዮች ስጦታ ሲሰጡ አይቻል እንደ ካልቸርም አላቸው ለአገልጋዮቻችን ይህንን እናድርግ ብለው ያደርጋሉ እዚህ ቤተክርስቲያን አላየሁ ስጦታ መቀበል ችግር የለውም እኔ በጣም እዚህ ቤተክርስቲያን ያየሁት እንካ ሚል አይደለም አምጣ ሚል ከሚቀበል የሚሰጥ ብፁ ነው ነውፐርሰናል ላረግላቸው አለ ፓርሰል ስቴዲ ቃችን ነገር እንዲሁ አሳስቦኛል ተፈልክ ያለው ሚዘ ወደ ብዙ ከተሞኛ ያቅም ስርዴዲ ግን ቸግሮኛል እንደዚህ የለኝ የሚያለኝ ሰው ግን ሚሊዮን ናይ መልእክት ከሰማችሁ በኋላ ከዚህ በኋላ እየመጣችሁ አስተርቴዲ ማለት አለባችሁ ቺን ነገር ልሰጥ አስቤ ያለው ማለት አለባችሁ ፕራይስ ጋር ታላላችሁስ ምን እናርጋል ለስኪዲ ስጦታ እንቀበላለን ግን በሰውንትን ላይ ገንዘባችን ህይወታችንን በሰውንት ላይ አንመሰረቱ እነ ሊዲያ ቤት ገብተንም አንድቀር እንደ አገልጋይ የቅዱሳኑ ኑሮ እችድ ብያችሁ ልጨርስ የቅዱሳኑ ሰማይና ምድር ነው አንዳንዴ ልንጎበኝ እንሄዳለን ሰዎችን ወይ ወልደው ወይ ታመው ምናም ስንሄድ አንዳንዱ ቤት ውስጥ ስትገቡ አንዱ ጌታ የሁሉም ጌታ ነው የሚለው ጥቅስ ይጠፋል በቃ አይመጣም እዛ በጣም እትን ያደረገ ነበርና አንዱ ጌታ የሁሉ ጌታ ነው የሚለው ጥቅስ ሲል በኋላ ላይ ጌታ ይኮ ለደህንነት ነው አለ ለኑሮ ሳይሆን ለደህንነት ነው አንዱ ጌታ የሁሉ ጌታ ነው የጌታን ዝም የሚጠራ ሁሉ ይድናል የሚለው በቃ ለደህንነት ነው አለኝ በዛ አረፍኩኝ ለኑሮ ከሆነ አይሰራም ለኑሮ ከሆነ አንዱ ጌታ ለሁሉ ጌታ ነው አይሰራም ወገኖች እያንዳንድ ሰው ኑሮ እዚሁ በመካከላችን የአንዱ ሰማይ ነው አንዳንዱ ጋስቴሉ ደግሞ ፌስታል ውስጥ ነው አንዲት ክፍል ውስጥ ሁሉ ነገር እዛ ውስጥ ውስጥ የሚኖሩ ሰዎች አሉ አንዲት ክፍል አብሲያው ምታጠቢያው ምናምን ሰው አንድ ወንበር ላይ ከሆነ ቁጭ ብለን የምናመልከው የአንዳንዱ ኑሮ እንዲ በጣም እንትን ነው በቃ እዛ እንዲ አይነት ቤት አጠር ያለ ጸሎት ነው የሚደረገው በሰላም ያልከ በሰላም አሳደረ በሰላም ማለት ነው በጣም መጸል ያለበት እነዚህ ችግሩ ናር ያለባቸው ይዛው ይዋክን ተዚህ ያውጣቸው ምናም መባል ያለበት እዝኛው ግን ያው የማቴሪያል ሙላት አላቸው ማለት የሌላ ነገር ችግር የለባቸው ማለት አይደለም ግን ኑሯችን በጣም የተለያየ ነው ሊዲያ ቤት ውስጥ ገብቶ የማይቀር ልቡ ከማቴሪያል የተፋታ ገንዘብን በተመለከተ ገንዘብ መገልገያው ብቻ ይሆን ገንዘብ ስለሚገኝና ስለሚሰጥ ብቻ የትም የማይገኝ አሁን በጣም ችግር የሆነብን ገንዘቡ በጣም ስለሚያስፈልገን የምናምንበትም የማናምንበትም ቦታ እንድንገን ያደረግ ምንቀበለውም ማንቀበለውም ቦታ ምን ይደረግ ጥያቄ ያለ ሁላችንም ውስጥ ግን ሲመጣ ከነንእማን ጋር በተያዘን ነው በነፃ እግዚአብሔር ነገ ፈውስ ያመጣል በእውነት ፈውስ ስላችሁ ይሄ የማይታይ ምናምን ነገር ሳይን በደንብ ጭብጥ ያለ ፈውስ በደንብ የሚታይ ያኔ የካርዳ አስከፍልም ያኔ ገስታው ሳይገነባም ጥሩ አንዳንዱ ትምህርት ነው ያኔ እግዚአብሔርን ነገር አንሸቅጥም ምናልባት ለዛ ቢሆን እግዚአብሔር እያዘጋጀ ያለው ነገ ለሚያመጣው ነገር አንድ ጸሎት ጸልላችሁና ጨርሳለሁ እግዚአብሔር ነገር በሁሉ አቅጣጫ ይባረከናል ግን የምታገኙትና የሚሆንላችሁ ነገር ማንነታችሁ እንዳይቀይር እግዚአብሔር የበላይ ነው ባላችሁበት ቀኝ እጃችሁን ብቻ አንሱና አጭር ጸልይና ለእኔ ብለናልተም ጸልየ ጨርሳለ።